ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ቅድስት ሀገር ኢየሩሳሌም ከመይትፈሳ መራዊ በመራቱ ከማሆ ይትፈሳ በእንቲ አኪ አምላክጂ። የተከበራችሁ የቅድስት ቤተክርስቲያናችን አባው ሊቃውንትና አይንተ እግዚአብሔር ካህናት መምህራነ ወንጌል ወንድሞች ዲያቆናት እግዚአብሔር በምህረት እጁ የታቀፈ በዚህ ቤተ መቅደስና አውደ ምህረት የሰበሰባችሁ የክርስቶስ ቤተሰቦች የቅድስተ ቅዱሳን የእናታችን የድንግል ማርያም ያስራት የቃል ኪዳን ልጆች የቅዱሳን ሁሉ ወዳጆች አባቶች እናቶች እህቶችና ወንድሞች በመዳኔታችን በኢየሱስ ክርስቶስ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አትኖሩም ሲሉን ያኖረን፣ አትከርሙም ሲሉን ያከረመን፣ አታርፉትም ሲሉን ይህንን ክፉ ዘመን አሳልፎ ለዚህ ሰዓት ለዚህ ዕለት አድርሶ በቤተ መቅደሱ ሰብስቦ ቃሉን እንድንሰማ እንድንማር ተመረን ደግሞ ንስሐ ገብተን መንግስቱን እንድንወርስ የጠራን ቅዱስ አምላካችን እግዚአብሔር በፈጠረው ስነ ፍጥረት አንደበት ሁሉ የተመሰገነ ይሁን። ክብር ለእግዚአብሔር። እግዚአብሔርን አመስግኑልኝ። ባለን ሰዓት አጭር ጊዜና ደቂቃ እግዚአብሔር ቢፈቅድና ቢረዳን እግዚአብሔር እንደፈቀደና እንደወደደ እግዚአብሔር እንደፈቀደልን ሰዓት የምንማርበት የትምህርታችን መነሻ ትንቢተ ኢሳይያስ ምዕራፍ 62 ቁጥር 5 ላይ ተጽፎ የሚገኝ ኃይለ ቃል ይሆናል። ኃይለ ቃሉን በመግቢያዬ ላይ የተናገርሁት ኦ ቅድስት ሀገር ኢየሩሳሌም ከመይትፈሳ መራዊ በመራቱ ከማሁ ይትፈሳ በእንቲ አኪ አምላክኪ በሚል ይሆናል። ወደ አማርኛ ስናመጣው ኢየሩሳሌም ሆይ ሙሽራ በሙሽራይቱ ደስ እንደሚሰይ አምላክሽ ባንቺ ይደሰታል የሚል ይሆናል። ይህንን ኃይለ ቃል በእግዚአብሔር ስም ሁላችሁም እንድትናገሩ ትፈልጋለሁ። ኢየሩሳሌም ሆይ በሉ እስቲ ሙሽራ በሙሽራይቱ ደስ እንደሚሰኝ አምላክሽ ባንቺ ደስ ይለዋል። ክብር ለእግዚአብሔር ይሁንልን። አሁን ይህንን ርዕስ የመረጥሁበት ምክንያት ቤተክርስቲያናችን ሳምንታቱን ከፋፍላ ቅዱስ ወንጌልን ታስተምራለች። ዘመነ ጽጌ ከገባ ጀምሮ በየሳምንቱ የሚሰበኩ ወንጌሎች የተለያዩ ናቸው። በዛሬው ዕለት ደግሞ ትውየድሶ ምዕራት በማለት ይህንን ርዕስ በማድረግ ቤተክርስቲያናችን መልካም ትዳርን ለቅድስት ቤተክርስቲያንና ለኢየሱስ ክርስቶስ ምሳሌ አድርጋ የምታስተምርበት ወቅት ስለሆነ ነው። መራት ሙሽራይቱ ቤተ ክርስቲያን ስትሆን ሙሽራው ደግሞ መድኃኔዓለም ኢየሱስ ክርስቶስ። በቅዱስ ማቴዎስ ወንጌል ምዕራፍ 25 ላይ ከቁጥር 1 እስከ 25 እንደተጻፈው ጊዜዎቹ ሙሽራውን ለመጠበቅ ዘይት በማሰሮ ይዘው ሲጠብቁት የነበረው ሲጋጉለት የነበረው ወደ ጫጉላው ሊያስገቡት በጉጉት ሌሊቱን ሌሊት ሳይውሉት ሲጠብቁት የነበረው ሙሽራ ኢየሱስ ክርስቶስ ነው። ዓለም ሊጠብቀው የሚገባ ሙሽራ ማለት ነው። አሁን በዚህ ሳምንት ላይ ከእሁድ እስከ እሁድ እሁድ ሌላ ወንጌል እስኪረከበው ድረስ ሌላ ክፍል እስኪረከበው ድረስ የክርስቲያኖችን መልካም ትዳር ለቤተ ክርስቲያን ምሳሌ እንደሆነ ታስተምራለች። ስለዚህ ነው ታላቁ ነቢይ ኢሳይያስ
ኢየሩሳሌም ሆይ ሙሽራ በሙሽራይቱ ደስ እንደሚሰኝ አምላክሽ ባንቺ ደስ ይሰኛል ያለ ሰምና ወርቅ ነው። እግዚአብሔር የሚደሰትባት ሀገር ኢየሩሳሌም። አንደኛ የምናየው ይህንን ነው። ሁለተኛ እግዚአብሔር የሚደሰትባት ሙሽራችን እናታችን ድንግል ማርያም ናት። በሶስተኛ ትርጉም የምናየው እግዚአብሔር ደስ የሚሰኝባት ሙሽራችን ቅድስት ቤተ ክርስቲያናችን ናት። በአራተኛ ደረጃ የምናየው እግዚአብሔር ደስ የሚሰኝባት እናንተ የእስራኤል ልጆች እንደ ኢትዮጵያውያን ልጆች አይደላችሁም? ምን ያላት ኢትዮጵያ ሀገራችን ናት። እነዚህን ትርጉሙ እየሰፋ ይሄዳል። የምናያቸውን የትምህርቶችን ርዕሶች ቁንጮዎችን የነገርኋችሁ አንድ በአንድ እነዚህ ማየት ያስፈልጋል። ከዚያ አስቀድሞ ግን እግዚአብሔር ደስታውን በሙሽሮቹ የገለጸው ለምንድን ነው? ባለትዳሮቹን ለደስታው ምሳሌ ያደረገው ለምንድን ነው ስንል በዓለም ላይ ሥርዓተ ጋብቻ የፈጸሙ ባለትዳሮች በትዳራቸው ጸንተው ከኖሩ ከዚህ የበለጠ ደስታ የለም። ከዚህ የበለጠ ፍቅር የለም። ከዚህ የበለጠ ሰላም የለም። ስለዚህ ሙሽራ በሙሽራይቱ ደስ እንደሚሰኝ አለው። በርግጥ በዘመናችን የሰው ልጅ ደስ የሚሰኘው በሚስቱ ላይ ሆን ይችላል። ሚስት በባሏ ላይ ሆን ይችላል። ባልና ሚስቶች የሚደሰቱት ባገኙት ቁሳዊ ሀብት ንብረት ሊሆን ይችላል። በዚህ ዘመን ኢሳይያስ ይህን ቃል ቢያስተምረው ሊከብደው ይችላል። ምክንያቱም ከትዳር በላይ ገንዘብ ሆኗል። ከፍቅር በላይ ብር ሆኗል። ከትዳራችን ከህይወታችን በላይ በቆርቆሮ የተገጣጠሙ መኪኖች ናቸው። በዓለም ላይ የምናያቸው የሳንቲም ድቃቂዎች የልብስ ላቂዎች ሆነዋል። ዛሬ በዘመናችን የትዳርን ፍቅር የሚያውቁ ሰዎች ጥቂቶች ናቸው። ወጣቶች እንኳ ጋብቻ ሲፈጽሙ ምን አላት ምን አለ? እግዚአብሔር ግን ከባልና ሚስት ደስታ በላይ በዓለም ላይ ምንም ሀብት እንደሌለው ይናገራል። አለ እንደ ምእመናን እ ወነታችሁን ነው። ብዙ ሰው እኮ ከመኪና ጋር ተጋብቷል። ብዙ ሰው ቤት አላት ቤት አለው እያለ ከቤት ጋር የተጋባ ብዙ ወገን እኮ አለ። ብዙ ሰው የውጭ አገር ቪዛ አላት ቪዛ አለው በማለት ከቪዛ ጋር ተጋብቶ የሚኖር ብዙ ሰው እኮ አለ። አሁንም በቅር ላይ ያለ ቁሳዊ ምድራዊ ችግሩን ለማስወገድ የባልና ሚስትን ፍቅር ረስቶ ፍቅርን በገንዘብ የሚለካ ትውልድ እኮ በስቷል። እግዚአብሔር ግን ከሁሉም በላይ ደስ የሚለው በባልና ሚስት ደስታ ነው። ስለዚህ ነው እግዚአብሔር ሙሽራ በሙሽራይቱ ደስ እንደሚሰኝ ኢየሩሳሌም ባንቺ እግዚአብሔር ይደሰትብሻል ያለው። ከዚህ የበለጠ ደስታ ስለሌለ ሰው በገንዘብ ደስ እንደሚሰኝ፣ ሰው በመጠጥ እንደሚረካ፣ ሰው በሳንቲም ድቃቂ በልብስ ላቂ ደስ እንደሚለው አላለም። ባል በሚስቱ ደስ እንደሚሰኝ እኔም ባንቺ ደስትብሻለሁ አላት። ኢየሩሳሌምን ከዚያ በፊት እግዚአብሔር አዝኖባት ነበረ። እግዚአብሔር መና ከደመና እያወረደ ውሃ ከድንጋይ ላይ እያፈለቀ የመገበው ሕዝብ የሚኖርባት ታላቅ ከተማ ናት። ኢየሩሳሌም በሌላው ዓለም ቤተ መቅደስ ሳይከፈት በሰሎሞን ጥበብ ቤተ መቅደስ የታነጸባት ናት። ኢየሩሳሌም ከእግዚአብሔር ጋር ለአምስት መቶ ጊዜ ከዚያን በላይ ቃል በቃል ከእግዚአብሔር ጋር የተነጋገሩ እነ ሙሴ ያሉባት ከተማ ነበረች። ነገር ግን አምላኳን ትታ ለኮረብቶች መስገድ ጀምራ ነበረ። በሰሎሞን ቤተ መቅደስ አንጻር እግዚአብሔርን ለማስቀናት
እንደ አመንዝራ ሰው ጣዖት አቁማ ከኮረብታው ላይ መስገድ ጀምራ ነበር። እግዚአብሔር ግን ሀገሪቱን ውድማ አደረጋት። ትውልዱን በሰይፍ አለቀ፣ በረሃብ አለቀ፣ በጦርነት ደቆ ጠፍቶ ነበር። ቤተ መቅደሱን ፈርሶ ነበር። እግዚአብሔር ሲቆጣ የሰላም ከተሞች ይናወጻሉ። እግዚአብሔርን ስናሳዝነው ጣዖት ስናቆምባቸው በኢትዮጵያ ኮረብቶች ላይ እግዚአብሔር ይቆጣል። ኢትዮጵያ የማን ሀገር ናት? እ? የእግዚአብሔር ሀገር። ከእግዚአብሔር ሀገር ላይ የዘረኝነትን ጣዖት አቁሞ መስገድ እንደ ውሻ አጥንት እየቆጠሩ በአጥንት ሲጓጉ መኖር እግዚአብሔርን ያስቆጣዋል። ኢየሩሳሌም ተናወጠች፣ ምድረ በዳ ሆነች። በኋላ ጥቃቅን ሰዎች ጥቂት የቀረቱ ንስሐ ገቡ። ነቢያት አለቀሱላት፣ ካህናት አለቀሱላት፣ ሽማግሌዎች አመድ ላይ ተኝተው አለቀሱላት። እግዚአብሔር በትሕትና በንስሐ ሲጠይቁት ይቅር በይ አምላክ ነውና ኢየሩሳሌምን እግዚአብሔር ይቅር አላት። ሁላችንንም ሀገራችንንም እግዚአብሔር ይቅር ይበልልን። አሁን ከዚያን በኋላ ኢየሩሳሌም አልቅሳለች። ካህናቷ አመድ ላይ ተኝተው በጾም በጸሎት ጠይቀውኛል። ሽማግሌዎች ትቢያ ላይ ተኝተዋል። እናቶች እያለቀሱ ለምነውኛልና ኢየሩሳሌምን አከብራታለሁ አለ እግዚአብሔር። የእኛን መመለስ ብቻ ነው እግዚአብሔር የሚጠብቀው። አገራችን ሰላም ይሆናል፣ አንድነታችን ይጸናል። ጥቂት አባቶች ቢጸልዩልን ከኃጢአት ብንመለስ። ኢሳይያስን እንዲህ ብለ ተናገረ አለው፣ ሙሽራ በሙሽራይቱ ደስ እንደሚሰኝ በኢየሩሳሌም ንስሐ ደስ ብሎኛል አለ። ደስ ብሎኛል። ያዋረዱሽ ይዋረዳሉ፣ ያከበሩሽ ይከብራሉ። የክብር አክሊልና ዘውድ አደርግልሻል፣ አቀዳጅሻለሁ። ኢየሩሳሌም ደስ ይበልሽ ብሎ ይቀራናል። ክብር ለአምላካችን ለእግዚአብሔር ይሆንልን። አዎ ጊዜያዊ ትርጉሙ ይህ ነው። ጊዜያዊ ትርጉሙ ለኢየሩሳሌም ደስታ ነው። ፍጻሜ ትርጉም ግን ወደ እመቤታችን ይመጣል። ኢየሩሳሌም ማለት የሰላም ሀገር፣ የሰላም ከተማ ማለት ነው። የምን ሀገር አልኳችሁ? የምን ሀገር? የምን ከተማ? የሰላም ከተማ። ኢየሩሳሌም እውነት የሰላም ከተማ ናት ወይ? ፍልስጤምና ኢየሩሳሌም ሁልጊዜ ሲዋጉ ይኖራሉ። እስከ ዛሬ ድረስ ከተፈጠሩ ጀምረ በጦርነት የሚኖሩ ህዝቦች ናቸው። አማናዊቷ እውነተኛዋ የሰላም ከተማ ግን የሰላም እናት፣ የፍቅር እናት፣ ሰላምን ፍቅር በወልዳ የሰጠችን እናታችን ድንግል ማርያም ናት። ክብር ለእናታችን ለድንግል ማርያም ይሁንልን። አሁን ዛቲት ኢየሩሳሌም አለ አባ ሕርያቆስ፣ ሀገሮሙ ለነቢያት፣ የነቢያት ሀገር ትንቢታቸው ኢየሩሳሌም ማለት ድንግል ማርያም ናት አለ። የሰላም ሀገር ድንግል ማርያም ናት። ኢየሩሳሌም በአንቺ አምላክሽ ይደሰትብሻል ያላት ነቢዩ ለኢየሩሳሌም ጊዜያዊ ትርጉም ነው። ዘላለማዊውን ትርጉም የሚይዘው ግን የእመቤታችን ትርጉም ነው። እንደ እመቤታችን የሚያስደስተው ለእግዚአብሔር ምንም ፍጥረት የለም። መላእክትም እንደሷ ፍጥረታት በሙሉ እንደሷ ሊሆኑ አይችሉ። መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ የሆነች የሰላም የፍቅር እናት ድንግል ማርያም ናት። ዓለም ሁሉ በበደል ሰጥሞ በኃጢአት እስራት ታስሮ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶበት ሲሰቃይ ዓለምን ለማዳን እግዚአብሔር ሲፈልግ ምንም ሰው አጣ። ከእናቶች እናት አጣ። ከደናግራን ሴቶች የተቀደሱ ሴቶችን አጣ። እግዚአብሔር ነጸረ እግዚአብሔር አብም ሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፈ ዓለም። እግዚአብሔር ከሰማይ ሆኖ አራቱን ማዕዘን ተመለከተ አለ። ንዑሳን ማዕዘኑንም ተመለከተ። እንደ እመቤታችን ያለ አላገኘም አለ።
አሰንፈሰ ዋጨዶ ይረከበ ዘከማኪ አሻተተ ይላል። ማዛ ቅድስናዋን ማዛንስ ከነዋን ወደደ ደስ አለውና እግዚአብሔር አንደኛ ልጁን እግዚአብሔርን አንድ የሆነውን እግዚአብሔርን ልጁን ወደ ድንግል ማርያም ላከና ከድንግል ማርያም እንዲወለድ አደረገው። ክብር ለእናታችን ይሁንልን በእውነት እግዚአብሔርን ደስ ያሰኘች ለዓለም ሁሉ ደስታን ያመጣች ዓለም ሁሉ ጨለማ ወጥ ብርሃን የወለደች ዓለም ሁሉ ሐዘን አጥለቅልቆት ደስታን ወልዳ የሰጠች እንደምቤታችን እግዚአብሔር የሚያስደስተው እኛንስ የሚያስደስተን ምን ፍጥረት አለ? መላእክትም እንኳን ሲዘምሩላት ሐሴቶ ሙሉ መላእክት ሐሴትነ ደስታችን ነሽ ይሏታል። ደስታችን ነሽ የመላእክት ደስታቸውና የሰው ልጆች ደስታቸውና የእንስሳቱ ያራዊት ሁሉ ደስታ እናታችን ድንግል ማርያም ናት። እግዚአብሔር የተደሰተባት ሰውንም ያስደሰተባት እውነተኛዋ የሰላም ከተማችን እናታችን ድንግል ማርያም ናት። ስለመቤታችን አማላጅነት ወላዲተ አምላክነት በእውነት ወገን ድንግል በሆኗን በጠዋቱ ፕሮግራም ላይ ተመራችሁ ሆናም ቢያስባለሁ። ስለዚህ ከዚህ ላይ ትርጉሙን ካሳጀው ወደ ሶስተኛው ትርጉም እናልፋለን። ሶስተኛው ትርጉም ደግሞ ኢየሩሳሌም ሆይ ሙሽራ በሙሽራይቱ ደስ እንደሚሰኝ ቤተ ክርስቲያን ሆይ ማለት ነው። ኢየሩሳሌም ማለት ቤተ ክርስቲያን፣ ኢየሩሳሌም ማለት በሉስቲ ቤተ ክርስቲያን ናት። ኢየሩሳሌም የስሟ ትርጉም የሰላም ሀገር ማለት ቤተ ክርስቲያን ናት። ሙሽራ በሙሽራይቱ ደስ እንደሚሰኝ አለ። በሙሽራይቱ የምትመሰለው ኢየሩሳሌም ቅድስት ቤተ ክርስቲያናችን ናት። ቅድስት ቤተ ክርስቲያን የሙሽሪት ምሳሌ ናት። ኢየሱስ ክርስቶስ ደግሞ የሙሽራው ምሳሌ ነው። ተመልከቱ፣ በልብ ወለድ የምንናገረው ነገር አይደለም። የቅዱስ ጳውሎስ መልእክት በኤፌሶን መልእክቱ ምዕራፍ 5 ቁጥር 21 እስከ 29 ወይም እስከ መጨረሻው ስታነቡት ቤተ ክርስቲያንን በሙሽራ ክርስቶስ ቤተ ክርስቲያንን በሴት ሙሽራ ክርስቶስን በወንዱ ሙሽራ መስሎ ይናገራል። አሁን የቅኔ የምሳሌ አነጋገር እንጂ ክርስቶስ እንደ ሰው ቤተ ክርስቲያንን አገባት ማለት አይደለም። ምሳሌ ነው። ሙሽራ በሙሽራይቱ ደስ እንደሚሰኝ ኢየሱስ ክርስቶስም በቤተ ክርስቲያን ደስተኛ ነው። በቤተ ክርስቲያን ተመልከቱ፣ ሙሽሮች ወይም ባለትዳሮች የቤተ ክርስቲያንና የክርስቶስ ምሳሌ መሆናችሁን መርሳት የለባችሁ። መዲናን ቅዱስ ጳውሎስ ከዚህ አንቀጽ ላይ ቁጥር 29 ላይ በኤፌሶን መልእክት ምዕራፍ 5 ቁጥር 29 ላይ ወዘሂ አፍቀረ ብእሲቶ አፍቀረ ርእሶ ይላል። ሚስቱን የወደደ ራሱን ወደደ። እስኪን ቃል ተናገሩ። ሚስቱን የወደደ ራሱን ወደደ። ባሏን ያከበረች ሴቶች ተናገሩ፣ ባሏን ያከበረች ራሷን አከበረች ይላል ቅዱስ ጳውሎስ። አያችሁ፣ አሁን በዘመናችን ቅዱስ ጳውሎስ ታይቶታል የከንቱ ዘመን እንደሚመጣ። የወንዶች የሆድ ብሶት ሚስት አታከብረኝም የሚል፣ የሴቶች ደግሞ የሆድ ብሶት ባል አይወደኝም ነው። ገጥሟቸው አያውቅም? በሽምግልና ሲቀመጥ ሰው እኮ እንደው እዚያ በላይ በድሏት ሚስት ባል አይወደኝም እኔንማ አይወደኝም። ሚስትም ያን ያህል በዚያ በላይ በድላው እንኳን ሚለው ምንድነው አታከብረኝም ነው። ስለዚህ ባሮች ክብር ይፈልጋሉ ማለት ነው። ሚስቶች ደግሞ ምን ይፈልጋሉ? ፍቅር ይፈልጋሉ ማለት ነው። አሁን ሙሽራ በሙሽራይቱ ደስ የሚለው ባልና ሚስቱ ሲከባበሩ ፍቅር ሲኖራቸው ለቤተ ክርስቲያንና ለክርስቶስ ምሳሌ መሆን የሚችሉት ማለት ነው። በዚሁ አጋጣሚ ትዳርን መማር አስፈላጊ ነው። ቤተ ክርስቲያናችን ስለ ትዳር ካላስተማረች ሀገር ሁሉ ይረበሻል፣ ቤተ ክርስቲያንም ትታወካለች። ጋብቻን ወይንም ትዳርን የሚከለክል መንግስት እስከ ዛሬ ድረስ አልተከሰተም። በዓለም ላይ ብዙ ክፉ ነገስታት ተነስተዋል፣ ግን ትዳርን ጋብቻን አልተቃወሙ።
በዓለም ላይ ብዙ ካህዲዎች ተነስተዋል፣ ብዙ ፈላስፎች ተነስተዋል። ትዳርን የተቃወመ የለም። ትዳር ከገነት ጀምሮ እስከ ዛሬ ድረሳል። የዘመን ስልጣኔ ሊገድበው ያልቻለው ጋብቻ ወይም ትዳር ብቻ። የክፉም ነገስታት የደጋግ ነገስታት ምንጫቸው ትዳርና ጋብቻ። ባልና ሚስት እናት አባት። ስለዚህ ይህ ምንጭ ነው ማለት የሁላችን ምንጭ ጋብቻ ወይም ትዳር የምንለው የሁላችን ምንጭ፣ የቤተ ክርስቲያን ምንጭ፣ የአንድነታችን ምንጭ፣ የእውቀታችን የጥበባችን ምንጭ ትዳር ላይ። አሁን ሀገራችንን ቤተ ክርስቲያንን መስራት ያቃታት ከጋብቻ ከትዳር ላይ ከታወከ ትዳር ከደፈረሰ ምንጭ የመጣ ትውልድ ምንም አይነት ሊባረክ አይችልም። የቃየልን ድንጋይ ተሸክሞ ነው የሚሮጠው። ለቃየል ቤተ መቅደስ ሰርቶ እኮ ቃየልን ማምለክ ነው ያቃተው የሀገራችን ወጣት። ስለዚህ መልካም ጋብቻ ምንጭ ስለሆነ ይህንን ምንጭ እንዳይደፈርስ መጠበቅ አለብን ነው የቤተ ክርስቲያኒቱ አስተምህሮ። ምንጩ ከደፈረሰ ከታወከ ወራጁ ይበከላል። ወራጅ የሆነ ትውልድ ነው። ምንጭ ደግሞ ትዳር ነው። ይህ ትዳር ቀላል ነገር አይደለም። የቤተ ክርስቲያን ምሳሌ ነው። የክርስቶስ ምሳሌ ነው። የትስብእትና የተዋህዶ ስጋና ቃል ከእመቤታችን የተዋህዱት የተዋህዶ ምሳሌ ነው። ትዳርን መናድ ተዋህዶን መናድ ነው። ትዳርን ማቆሸሽ ተዋህዶን መንቀፍ ነው። ትዳርን በሌላ ዝሙት ማጠልሸት የቤተ ክርስቲያንንና የክርስቶስን ዝምድና ገመዱን ቆርጦ መጣል ነው። ወገኖች ልናስተውል ይገባል። ትዳር የቤተ ክርስቲያን ምሳሌ ነው። ሙሽራ በሙሽራይቱ ደስ እንደሚለው ክርስቶስም በክርስቲያኖች ወይንም በቤተ ክርስቲያን ይደሰታል። ማለት ባለ ትዳሮች ለዚህ ምሳሌ መሆን የሚችሉ በአንድ ጋብቻ ጽንቶ ሲኖሩ ነው። ተፈጥሮ ጋብቻን አልተቃወመም። ሰው የተፈጠረው እንደ መላእክት በድንግልና ሊኖር አይደለም፣ ተፈጥሮ ይገድበዋል። እንደ እንስሳትም ከአንዱ ወደ አንዱ ሲዘል ሊኖር አይደለም፣ ሕግ ይገድበዋል። ግን ማሰሪያ ገመድ የሌለው ትውልድ ሆነናል። ለዚህ ነው ህይወታችን አልመለሲያ ነው። ለዚህ ነው በረከትና ሰላም የጠፋው። ለዚህ ነው ሃይማኖተኛ ትውልድ ማፍራት ያልቻለው። ለዚህ ነው ርህራሄ ያለው ትውልድ ያጣ ነው። ሚስት በባሏ ስትጨክን ያየ ትውልድ፣ ባል በሚስቱ ሲጨክን ያየ ልጅ ለሀገርም ለቤተሰብም ለሃይማኖትም ምን ፍቅር ሊኖረው ይችላል? ከልጇ ፊት ሚስቱን ሚሳደብ አባውራ ካለ ምን አይነት አባው? ይህ ቤተክርስቲያን ምሳሌ ወይም ቤተክርስቲያን ሊወክል አይችልም ማለት። እግዚአብሔር ሰውን በምሳሌያችን እንፍጠራ። ዘፍጥረት 1:27 ላይ ወንድና ሴት አድርጎ ፈጠራቸው ይላል። የሰው ልጅ የመጀመሪያን ጋብቻ የፈጸመው በአዳምና በሔዋን በኩል። ጋብቻ አስፈጻሚዎቹ አጋዕዝተ ዓለም ስላሴ ናቸው። እነማን ናቸው? ምን ነው ተዳርጣላችሁ? እነማን ናችሁ? አጋዕዝተ ዓለም ስላሴ። መጨረሻ ላይ ፍጥረቱን ሁሉ ፈጥሮ እግዚአብሔር ጥንድ ጥንድ አድርጎ ባልና ሚስት አድርጎ እንስሳቱ ማራዊቱ። አሁን ሰው ጋብቻ ሲባል ይህ ስጋዊን ጋብቻ ይመስለዋል። ስጋዊውን ህይወት አይደለም መንፈሳዊ ህይወት አለ። ጋብቻማ በትዳርማ ቢሆን በመጀመሪያ እንስሳት አራዊት ይቀድማሉ። ይሄኔ ነው በምንለው ሁሉ በተፈጥሮም እንስሳቱ አራዊት ከሰው ልጅ ይቀድማል። አዳም የሰው ልጅ የተፈጠረው ፍጥረታት ሁሉ ከተፈጠሩ በኋላ። ስለዚህ በመቀዳደም ቢሆን ኑሮ መሬት የኛ አይደለችም ለእንስሳት ነበረች ማለት ነው። በጋብቻም እንዲሁ ነው። አዳም ለእንስሳቱ ለአራዊቱ ስምጃ ወጣ። ባልና ሚስቱ ነው ሲያያቸው አዳም በኋላ የቀረበት ምክንያት ምንድን ነው? አንደኛ አዳም ከተፈጠረው ፍጥረት ሁሉ ልጁ የእግዚአብሔርን ምስል ያዘ የእግዚአብሔር ፎቶ የሆነ በእግዚአብሔር መልክ የተፈጠረ አዋቂ መሆኑ አስተዋይ መሆኑን የሚያመለክት ነው። ሁለተኛ ብቻውን ነበረ ይላል የፍጥረት መጽሐፍ ምዕራፍ 2:18 ላይ
ብቻውን ሆኖ ሳለ በሳምንቱ ነው ሚስቱን ሔዋንን ከጎኑ የፈጠረለት። ምንድነው? አዳም ፍጥረታቱን ያያየ ፍላጎት እንዳርበት ነው። ትዳር በፍላጎት እንጂ በግዴታ የመጣ አይደለም። አዳም ለምንድነው የሚስማ አይኖረኛ? ለምንድነው ሁሉ ሁለት ሆኖ ተፈጠረ? እኔ ምንድነው ብሎ ፍላጎት አደረበት። ትዳር በፍላጎት እንጂ በግዴታ ሊሆን አይችልም። አዳም ሲጨነቅ ፍላጎቱን አይቶ እግዚአብሔር ከጎኑ አንዲት አጥንትን አውጥቶ በአዳም አካል ላይ ሔዋንን ፈጠረ። አዳም ፍላጎት ስለነበረው ዛቲ አጽ እማጽኔ ወስጋም ስጋዬ፣ እቺ አጥንት ከአጥንቴ ናት ስጋዬም ከስጋዬ ናት ብሎ ሚስት አደረጋት ይላል። ታዲያ በፍላጎት ያገኘነውን ትዳር ምንደው ለምንድን ነው? ከተፈጠረ በኋላ ባልና ሚስት ይላል። ባልና ሚስት ሰው እናት አባቱን ይተዋል፣ ሚስቱን ይከተላል፣ አንድ ስጋ ይሆናሉ ይላል። ሆኖ አላለም። ይሆናሉ ነው። አንድ ጊዜ ከተጋባን በኋላ የምንተወው ትዳር መሆን የለበትም። አሁን በዘመናችን ስልክ ካልተደወለለት ሆድ የሚብሰው አባወራ ሞልቷል። ስልክ ካልተደወለላት ብትጨናነቅ ሚስት ሞልታል። የፍቅር መረጃ መደዋወል የት ነው እንዴት ነው የሚል ነው። ሆደ ባሻው ማልሰው ወገኖች፣ በስልክ ድምፅ አይደለም ትዳር የሚመሰረተው። ትዳር የሚመሰረተው ከልብ በሚመነጭ ፍቅር ነው። ያ ፍቅር ካለ ድህነት ቢመጣ በሽታ ቢመጣ ችግር ቢመጣ ሊለያይ አይችልም። ከልብ የሚመነጭ ፍቅር ካለ እንደዚህ አይነት ትዳር ነው ለቤተ ክርስቲያንና ለክርስቶስ ለትስብእትና ለተዋህዶ ምሳሌ የሚሆነው። ሙሽራ በሙሽራይቱ ደስ የሚላት በልብ ፍቅር ነው እንጂ በስልክ ፍቅር አይደለም። በስልክ ፍቅር አይደለም። ስለዚህ ሰው ብቻውን መሆን ስለማይችል እየቆየበ አንድ ስጋ ይሆናሉ። አንድ ስጋ ይሆናል። በየጊዜው የሚሰራ ነው። ትዳር አንድ ቀን ተሰርቶ የሚቆም አይደለም። በየጊዜው መሰራት ያስፈልገዋል። በየጊዜው ፍቅር ያስፈልገዋል። በየጊዜው መታመን ያስፈልገዋል። ትዳር እንክብካቤ ያስፈልገዋል። አንዳንዱ ያገባና ወይም ታገባና ከወለደች በኋላ ወይም እንዲሁ ጊዜ በኋላ እንዲሁ ቀንጥሎ ነው ይሄን ያገባሁት፣ ቀንጥሎ ነች ያገባሁት ይሉ ልጅም ብዬ ነው እንጂ ሚኑ ብዙ ወላጆች ሞልተዋል። ልጅም ብዬ ነው እንጂ ከሷ ጋር መኖር አልፈልግም እያለ ጎረቤቱን የሚመጠብጥ ሞልቷል። ለአስታራቂ የከፋ ዜጎች ለምን እንሆናለን? ሙሽራ በሙሽራይቱ ደስ እንደሚለው እግዚአብሔር በቤተ ክርስቲያን ደስ የሚለው ትዳራችን ሲባረክ መሆኑን ቅዱስ ጳውሎስ ወይንም በዚህ ሳምንት የምንማረው ትምህርት ነው ማለት ነው። ስለዚህ በየዕለቱ እንክብካቤ የሚያስፈልገው ትዳር ፍቅርን እያጸና አንድነቱን እያበረታ ለዘላለም ይቀጥላል ማለት ነው። ትዳር ያ ትዳር ለዘላለም ከቀጠለ አንድ ሰው በሃይማኖቱ ጸንቶ ኑሯል ማለት ነው። ትዳሩን አክብሮ የሚኖር ሃይማኖቱን አክብሮ ኖረ ማለት ነው። ትዳርን ማክበር ቤተ ክርስቲያንን ማክበር ነው። ትዳርን ማክበር ክርስቶስን ማክበር ነው። ትዳርን ማክበር መንግሥተ ሰማያትን መውረስ ነው። አዎ ይህንን ማስተዋል ያስፈልገናል። ክርስቶስ ይህንን ትምህርት ደጋግሞ በወንጌል ላይ አስተምሮታል። ዛሬ ቤተ ክርስቲያናችን ከተመሰረተች ጀምሮ ከአንድ በላይ ጋብቻ ሁለተኛ ጋብቻን አትፈቅድም። በሀገራችን ጥንታውያን ነገስታት በተለይ የዛጉዌ ሥርወ መንግሥት ነገስታት ማለት እነ ንጉሥ ላሊበላ እነ ንጉሥ ገብረ ማርያም አይደለም ከአንድ በላይ ሚስት ሊያገቡ ይቅርና ሥልጣነ ክህነት ይዘው እየቀደሱ የሚያስተዳድሩትን ሕዝብ እያቆረቡ ሥጋ ወደሙ እየሰጡ ይቀድሱ ይወድሱ ነበር። ከአንድ በላይ ጋብቻን ኦርቶዶክሳዊት ቤተ ክርስቲያን ወይም ኢትዮጵያዊ ባህሪ አይቀበልም ነበር። የአረብ ነጋዴዎች ወደ ሀገራችን ገቡ። የአረብ ነጋዴዎች ወደ ሀገራችን ሲገቡ ከአንድ በላይ ጋብቻን ማስፋፋት ጀመሩ። ከቻር እስከ ሰባት አሉ። እንዴት አይነት ጋብቻ ነው? ሞራናቸውስ ይቀበሉ? ሞራናቸውስ እንዴት ይቀበሉ? ፈጣሪ እንዲህ ብሎናል። ፈጣሪ ከአንድ በላይ ጋብቻ እንስሳ ነው
አውሬ ነው ከብት ነው የፈጠረው ብሎ ይደነቃል እንጂ ይሄ ሰውነት ባህሪ አይደለም። በኋላ ይሄ ያረብ ንጋዴው ሲገቡ እናጻም ደስዮን ካንድ በራይ ምስማባት ጀመረ። የቤተ ክርስቲያናችን ሊቃውንት እና አባኖሪዮስ እና እጨየ አባ ፊልጶስ ንጉሥ ህግ አፍርሰዋል፣ የኢትዮጵያዊነትን ባህሪ አጥፍተዋል፣ የቤተ ክርስቲያናችን ህግም አይደለም፣ እንዴት ነው ካንድ በላይ ሚስታገቶ ደፍረው ስጋው ደሙ የሚቀበሉ ብለው ሲመክሯቸው ከሞት ያላነሰ ቅጣት እንዳደረሱባቸው ዜና ቤተ ክርስቲያን ይናገራል። ስለዚህ ቤተ ክርስቲያን እና ክርስቶስ ካንድ በላይ ጋብቻ በሆነ ሊመሰሉ አይችልም። የክርስቶስና የቤተ ክርስቲያን ምሳሌ መሆን ከፈለጋችሁ በአንድ ትዳር ጽንታችሁ መኖር እንዳለባችሁ ቅድስት ቤተ ክርስቲያን ታስተምራለች። ክርስቶስ ይላል ኤፌሶን ምዕራፍ 5 ከቁጥር 21 እስከ ፍጻሜ ስታነቡት ባል ለሚስቱ ይሞትላታል። በተለይ ከዚህ አንቀጽ ላይ ባሎች ሚስቶች ለባሎቻችሁ ተገዙ ይላል፣ ባሎች ደግሞ ሚስቶቻችሁን ውደዱ ይላል። ይህን እንደ ጭቆና የሚቆጥሩ ሰዎች አሉ። ግን ከመገዛትና ከፍቅር ማን ይበልጣል? መገዛት ይከፋናል። ፍቅር ነው ቢከብደው፣ መገዛት አይከብድም። መገዛት መታዘዝ አይከብድም። ፍቅር ግን ከባድ ነው። በዚህ ክፉ ዘመን ራሳችንን መውደድ አቅቶን እያለ ሌላ አካል መውደድ ትልቅ መስዋዕትነት ነው። ስትታመም ሚስትን ማስታመም፣ ሲታመም ባልን ማስታመም ትልቅ መስዋዕትነት። ፍቅር ነው የሚያመጣው። ከሁሉም ፍቅር ይበልጣል። ከዚህ የበለጠ ፍቅር የለም። ስለዚህ ቤተ ክርስቲያናችን ባለትዳሮችን የቤተ ክርስቲያን ምሳሌ እንደሆኑ ትዳራቸውን ከጠበቁ መልካም ዜጋ፣ ወራጁ መልካም ሲሆን ሀገር የሚረከብ ቤተ ክርስቲያን የሚረከብ ዜጋ ማፍራት የሚቻለው በዚህ አስተምሮ ስለሆነ ቤተ ክርስቲያናችን ሰዓትና ወቅት ሰጣት አስተምራለች ማለት ነው። በእርግጥ ባል ለሚስቱ እስከ ሞት ድረስ ሚስቱን በፈቃደኝነት ሚሰጣልን? ሚስቴን በክፉ አይኗ ካየ ብሎ ያዙ ይልቀቁ የሚል ጀግና አይደል ያለውን? ለዚህ ለምን ምሳሌ ያደረገው? ክርስቶስና ቤተ ክርስቲያን ባልና ሚስት ምሳሌ አድርጎ ለምን አበጣች? አይኑ እያየ በሚስቱ የሚደራደር ወንድ የለም። አይኑ እያየ ሚስቱን አሳልፎ የሚሰጥ የለም። ካልሞተ ካልተገደለ በቀር ሚስቱን ሀገሩን የሚሰጥ ሰው የለም። እስከ ሞት ድረስ ስለሚስቱ ለፍቅሩ ታማኝ ይሆናል። ባልን ለክርስቶስ ምሳሌ፣ ሚስትን ለቤተ ክርስቲያን ምሳሌ ያደረገበትን ምክንያት እነግራችሁ። ባል ለሚስቱ ይህን ያህል ዋጋ የሚከፍል ከሆነ ክርስቶስ ደግሞ ለቤተ ክርስቲያን ምን ዋጋ ከፍልላታን ስንል ቀራንዮን ተመልከቱ። ቀራንዮ ላይ መስቀል ተሰቅሎ ስጋው ተቆርሶ ደሙ ፈሶ ሙቷን አልሞተም፣ ለቤተ ክርስቲያን ሙቶላታል። ለቤተ ክርስቲያን ስጋውን ቆርሶላታል። ለቤተ ክርስቲያን ደሙ ፈሷል። ለቤተ ክርስቲያን መቃብር ወርዷል። ችን ቤተ ክርስቲያን ለመመስረት እኛን ወደ ቀደመ ክብራችን፣ ወደ ቀደመ ቦታችን፣ ወደ ገነት ለመመለስ እስከ ሞት ድረስ ዋጋ ከፍሏል ክርስቶስ። ምሳሌው ይህን እንዲህ ባሉ ባለ ትዳሮች የክርስቶስና የቤተ ክርስቲያን ዝምድና ይገለጣል። ታዲያ ይህንን የቤተ ክርስቲያንና የክርስቶስ የቃልና የስጋ የትስብእትና የተዋህዶ ምስጢር ያለበትን ይህንን የመሰለ ትዳር ይህን ቃል ከሰማን በኋላ እንዴት ነው ማዝለቅ የምንችለው? ፍጻሜ ማሳመር የምንችለው እንዴት ነው? ፈታኝ ነው። ሰይጣን በተባለ ትዳሮች መካከል ገብቶ እሳት ይቆሰቁሳል። በባለ ትዳሮች መካከል ገብቶ ሰላምን ፍቅርን አጥፍቶ ነገ ነው ዛሬ ምንፋታው ያስብላል። እንዴት ነው ማስቀጠል የምንችለው? ይህንን ምሳሌያን ይህን ያህል ጥበብና ምስል ያለውን ትዳር እንዴት ነው ማስቀጠል? እስከ ሞት ድረስ ዘለቄታ እንዲኖረው ማድረግ የሚቻለው እንዴት ነው? ለስጋ ፍቅር ሳይሆን ለነፍስ ፍቅር መገዛት ትዳርን ዘላቂ ሊያደርገው ይችላል። አሁን ሰው ከልብ ላይ ነው ፍቅር ያለ፣ ከስጋ ላይ አይደል? እዚህ ስጋ ላይ አይደል? ባሏን የምትወድ ሴት
ሚስቱን የሚወድ ባል ተማርኮ ቢሄድ ያለውን በግድ እንኳ ሌላ ቦታ ቢወርቁ ፍቅር ያለው ከልብ ላይ እንጂ ከስጋ ላይ ነው አይደለም። እምነት ፍቅር ታማኝነትን ይዞ የሚጓዝ እሱ ነው ባለ ትዳር ማለት። እንዲሁ እንደ ከብት ትዳርን ሲጠብቁ ከመዋል እግዚአብሔር ይዘጉራቸው። አሜን አትሉም? አሜን። ታመሻችሁ ተብላችሁ አታውቁም ወንዶች? እስካሁን የት ቆይተህ ነው? አሁን በተለይ ደግሞ ሴቶች አምሽተው ቢመጡ እናንተ ገብታችሁ እንደ 6 ሰዓት ዝንጥ ብላ ብትመጣ ምን ትላለህ? ስትመጣ እቶን ሆነሽ ነው ብትል መብቴ ነው ትላለህ? ምን ትላለህ? የሆነ ዘበን ለምትሩ ባስቸጋሪ ምን ትላላችሁ? እናንተ ለፍቅራችሁ ያላችሁ አመለካከት ምንድን ነው? እንዲህ አይነት አስተሳሰብ መወገድ አለበት። በርግጥ ያለ ሰዓቱ ማምሸትም ለሌላ ችግር ያጋልጣን አደጋ ያመጣን በጊዜ መሰብሰብ መልካም። አዲስ አበባ ዝልደት አካባቢ ባሯ ሞቶባት ያለቀሰችውን ለቅሶ መፈክሯን ልንገራችሁ። ሁሉ ጊዜ ለባሏ መቆጣጠርንም አትጥሉ። ለምን ትቆጣጠረኛለሽ ለምን ትቆጣጠረኛለህ አትበሉ ሴቶች ወንዶች። እንዴ መቆጣጠር መብቷል? አንተ ሚስትን መቆጣጠር መብትህ ነው? ምን አይነት ስልክ ሲጮህም መደንገጥ አያስፈልግ እንዴ? ለሌታው ስልክ ቢጮህ እኮ ሚስቱን ሊደበድብ ይችላል ሊገል ይችላል። ይሄን አይነት አመለካከት ይዞ ትዳር ማስቀጠል አይችልም። እና ባሏን ሁሉ ጊዜ እየደወለች የኔ ውድ የኔ ጌታ የት ነው ያለው? አንድ ቦታ ይላሉ ጋሽ። አሁንም እንዲያ በሌላ ቀን ነው ሲያመሹ የት ነው የኔ ጌታ ብላ ትደውላለች። አንድ ቦታ አላልሁሽም እንዴ? ለደግማ ተጀቀሽ ከዘራ ማለ ማለት ነው። አንድ ቀመችም ሰው ቀበተም አልቀበተም ደላው ማል ደላውን በሞት ተሸንፈን መቃብራት መውረዳችን አይቀር። ሰው እንደ ካማርጎ ማስቀያየት አስፈላጊ አይደለም። አንድ ቀመሽነፋችን አይቀር። የልቅሶ ሁለት ስታለቅሲያችንናት ገና ዛሬ ምትሄድበትን ቦታ ጎቁት አያች እንዲህ ብሎ ከመለቀስ እግዚአብሔር ያድናችሁ። አዎ ለናስተው ይገባል። እንዲህ ባለ ክርስቶስ በሆነ ህይወት ባለ ትዳር አይደለም የቤተ ክርስቲያንና የክርስቶስ የዝምድና ወይንም የትስሪትና የተዋህዶ የትስሪትና የመለኮት ተዋህዶ ሊገለጥ የሚችለው እንዲህ በረከሰ አስተሳሰብ ባለ ትዳር አይደለም። ከጋዜጣ ላይ ያነበቡትን እናንተ ማነባችሁ ዝለት ወሩ ትችላላችሁ። ክፎንም መልካውንም ማነበብ መልካም እሱን ልንገራችሁ። ሁለት ባት ትዳሮች በአንድ ላይ ሲኖሩ ባሏ ከሌላ ሰው ሴት ጋር ኃጢአት ይሰራል። የዚያችኛይቱ ባል ፋርማሲስት ነው። እንግዲህ ፋርማሲስቶች ካላችሁ እንዳትከጂው። ከዚያ ያቺ ሴት በፎቶ መረጃ ተይዘና ከፋርማሲስቱ እዚያ አካባቢዋ መድኃኒት ቤት ያለው ነው ትሄድና መርዝ ስጠይ ትለዋለች። እንዴ ምን ነካሽ ወይዘሪት ገል ወይዘሮ ገል ምን ነካሽ? እንዴ መርዝ ምን ያደርግልሻል? አይ ባሪ ልገለው በስመ አብ ወልድ መንፈስ ቅዱስ ይላል። አያችሁ ራስን ሳይያስተምሩ ትዳር መግባት ሲነኩን ሳንነካ ሲደርስብን ሳይደርስብን ማየት አስፈልጊ ስለሆነ ለዚያ ምስጢር ላመጣ ፈልጊ እንጂ ወሬው ጣፍጦኝ አይደል። ምን ነካሽ ምን አርጎሽ? ሚስት ባሌ ከሌላ ሴት ጋር ኃጢአት ሰርቷል። ተይ ተይ በቃ አቤት ራሳችን ስናስተምር ሳናስተምር ሌላውን ማስተማር ስንችልበት በሰው መፍረድ ስንችል በጣም ይበልጠን ይል ኢየሱስ ስብከቱን ከተለ አንቺ ክርስቲያን እንዴ ክርስቶስ እኮ ሥጋውን የቆረሰው ደሙን ያፈሰሰው ለኛ ፍቅር ነው ፈጣሪ ማህሪ ነው አንቺም ይቅር ልትይው ይገባል እያለ ይለፈልፍባት ጀመረ። አይ መርዙ እንዳላውቃለሁ ስጠኝ አለች። ታየኔም በቤት ከወጭ ከቻርሽ ይቅር ታርጅለ ካለዚያ ፍች ጠይቄ ተረጋጅ እንጂ እኔ በዚህ ልተባበርሽ አልችልም። ፈቃድ የሚያስይዘኛ አንቺም ምን የሚመረጃ ቢገ እንታሰራለን ሊሆን አይችልም ይቅርታ አርጅለት ካለዚያ ፍቻው። ያቺ የተረጋጋሽ ዝም ብላ ተሰማዋለች። ከቃሉ ጋር ናችሁ ግን? ከዚያ አንድ ቦርሳዋን ከፈታ አረገችና የተረጋጋች የተቀደሰች ሴት ናት። አንድ መረጃው አጣሽ ፎቶ ብቅ አረገች። ለካ ያ ባሏ የሚቀብጠው ከዚያ ፋርማሲስት ሚስት ጋር ያን ፎቶ ሲያይ አይኑን ጥርግ አረገና ተመለከተና
ይሄን የመሰነ ያቺን ማዘዣ ይዘሽ አስቀድመሽ አትነግረኝም ነበር? መታስለፈልፊኝ አላት። አያችሁ እሱ ምን ሆነ ሲሰብካት የነበረው? ይቅር ታርጅለት ፈጣሪ መሃሪ ነው ይቅር ማይደው ስጋው የተቆረሰ ደሙ የፈሰሰ ወደ መቃብር ወረደ እኛን ስለወደደን ነው ያ ሲያንቸለችለው ነበር። ማንቸልቸል ህይወት አይሆን እኔ መሰለ ያቺም አዝጃ ይዘሽ በእንጭ ብሎ መርዙ ሰጣት። አያችሁ ትዳር በዚያ አይነት የሚከተል አይደል? ትዳር ፈተና ማለት ያለበት ራሳቸውን ሳያስተምሩ ትዳር ያዙ ሰዎች በራሳቸው ካልደረሰ የሰው ትዳር ሲበጠበጥ ምንም ማይ መስላቸው ሰዎች ሲነኩ እንደ እሳት የሚሆኑ ሰዎች አሉ። በአካባቢያችን በጎረቤታችን የወንድሞቻችን የእህቶቻችን የአባቶቻችን የእናቶቻችን ትዳር በሌላ ሰይጣን ባደረበት ሰው ሲናድ ዝም ማለት የለብንም። መምከር ማስተማር ማስታረቅ ያስፈልጋል። ይህ ሰው ራሱ ሲመጀመሪያ ራሱ ሳይነካ አስተማሪ ነው። ሲነካ ግን ያደረገውን ተመልከቱ። ሳይደርስብን እኛ አስተማሪዎች ነን። ሲደርስብን ሌላ ነው። ስንነካ ሌላ ነው። በእኛ ካልደረሰ ሌሎች ሰዎች ትዳራቸው ሲፈርስ ምንም አይመስለንም። ሌሎች ሰዎች ስማቸው ሲጠፋ ምንም አይመስለንም። እየሳቅ ወሬ ሰጠን እንሰማቸዋለን። ወገኔ እነዚህ ሰዎች ሌላ ያን ሰው ገዝግዘው ከጣሉ በኋላ ወደ አንተ መምጣታቸውን አትርሳ። ሌላው ሲነካ ነገ ምለኔ ነው ብለህ ስማ። የሌላው ህይወት ሲበጠበጥ የሌላው ትዳር ሲናድ ዝም ካልህ ያንተም ትዳር ነገ ማይናድበት ምክንያት ምን አለ? የሌላው ሰው ስም ሲጠፋ ጆሮአችንን አስብተን ሰምተን ነገ የኛ ስም ሲጠፋ መጨነቅ ምንድን ነው? አያችሁ ራሳችንን ሳናስተምር ሌሎችን በማስተማር ህይወት ሊቀጥል አይችልም። ስንነካም ያደርገንን እናውቀዋል። አሳይ መሳይ ሰዎች እንኳን በሰው ሀብት የሚቸሩና በሞቀፋ የሚታጠቡ ሰዎች አይሰማቸውም ይባላል። የሰውን ሀብት ስጦታ ለመስጠት ቀላል አቶ ገሌ ስጥ እስቲ ገሌ ስጭ እስቲ ማለት እኮ ቀላል። ልክ ይሄ አውራ ደሮ ባህሪም አውራ ደሮ ሚስቱን በሰፈር ስጦ ይጋብዛል ይባላል። እንደዚህ አይነት ሰዎች አሉ። በሌላ ሰው ሀብት ደጎች፣ በራሳቸው ሀብት ጠንቃቆች፣ ምንም አይሰማቸው ሲነኩ ደግሞ የሚያረጋቸውን የሚያሳጣቸው። እንዲሁም ትዳር ሊቀጥል ህይወት ሊቀጥል አይችል። በመመማር በታማኝነት በይቅርታ ትዳር ካልተሻገረ የሰፈር ወሬኛም ትዳርን ይበትነዋል። ቤተ ክርስቲያንና ክርስቶስ ለዚህ ጋብቻ ምሳሌ የሆኑት በወሬ በሚበተነው ትዳር አይደለም። በይቅርታ በፍቅር በታማኝነት በሚኖሩ ባለትዳሮች ግን ምሳሌ ሆና ቤተ ክርስቲያን ታገለግላለች፣ ታስተምረናለች። ልክ ሚስትና ባል አንድ እንደሚሆኑ ክርስቶስና ቤተ ክርስቲያንም አንድ ናቸው። ባልና ሚስት አንድ እንደሚሆኑ በቃል ኪዳን ትስብእትና ተዋህዶም አንድ ሆነዋል። ባልና ሚስት በቃል ኪዳን አንድ እንደሆኑ ትስብእትና መለኮት ቃልና ስጋ ተዋህደው አንድ ሆነዋል ማለት ነው። አያችሁ ትዳር ምን ያህል ጥበብና ምስጢር እንዳለው። ስለዚህ ነው ሙሽራ በሙሽራይቱ ደስ እንደሚሰኝ ክርስቶስም በቤተ ክርስቲያን ይደሰታል። ትዳር ከተባረከ ህይወት ይባረካል። ቅዱስ ጳውሎስ ምን አለ? ሀገርን ቤተ ክርስቲያንን መምራት የሚችሉ ሰዎችን በመጀመሪያ ትዳርን መምራት መቻልና አለመቻላቸውን መረዳት አለባችሁ ይላል። ቀበሌ ስልጣን ላይ የሚይዘው ሰው ቤቱ ስትሄዱ ትዳሩን በቅጥ መምራት ያቃተው ሰው ሊሆን ይችላል። ቤተ ክርስቲያንን የሚመራው አካል ትዳሩን እያበጣበጠ ሁለት ልጆች ማስተዳደር አቅቶት ለቤተ ክርስቲያን አስተዳደር መሆን አይችልም። ሚስቱን ሰርቶ አስተምሮ ልጆቹን ተንከባክቦ ማኖር ያቃተውን ሰው ቀበሌ ላይ አምጥተው ስልጣን ቢሰጡት አሁንም ሰፈሩን ያራብሸዋል እንጂ ሊያረጋጋው። ሁለት ልጅ ማሳደግ ያቃተው አንድ ቀበሌ ሊመራ ይችላል? ምናልባት እድል ከገጠመው ሚኒስትር ሊሆን ይችላል። መጀመሪያ መጠናት ያለበት በስጋዊም በመንፈሳዊም ስልጣን ጥንታዊት ኦርቶዶክሳዊት ቤተ ክርስቲያን ኢትዮጵያን ስትመራን መጀመሪያ ህይወቱን የሚጠናው ይህ ሰው ለሚስቱ፣ እቺ ሴት ለባሏ እንዴት ነው? ለልጆቹ እንዴት ነው? ለጎረቤት ሁሉ መስክሮ ነው።
ደግናት ደግ ነው ተብሎ ተመስክሮ ነው ስጋውም መንፈሳውም ስልጣን የሚሰጠው። ከዚያ ውጪ ራሱን መግዛት ያልቻለ ሰው ቤተሰብ መምራት ሊመራ አይችልም። ቤተሰብን ያልመራ ሰው ሀገርና ቤተክርስቲያን ሊመራ አይችልም። ስለዚህ እግዚአብሔር ደስ እንዲሰኝ ይህንን ጋብቻን ህይወትን መጠበቅ ያስፈልጋል። አንዳንድ ሰዎች ለፍቻቸው ምክንያት የሚያደርጉት ልንገራችሁ። ማመንዘር የፈለገው ሚስት የመውለድ ስለማትችል ባል የችግር አለበት የሚሉ ሰዎች አሉ። እውነት ለነጂ ተቆርቁሮ ይመስላችኋል? እነዚህ ሰዎች ለተዳራቸው መጀመሪያ አላገኙት ሚስት መጀመሪያ አላገኘችው ባል ያልታመነች ሌላ የማታየውን ትውልድ ለማምጣት ሌላ የማያየውን ትውልድ ለማምጣት እሱ ምክንያት አይደለም። በቤተክርስቲያን አስተምሮ መውለድም አለመውለድም መባረክ ነው ይላል። መውለድም መባረክ ነው አለመውለድም መባረክ ነው። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 1 ላይ ምን ይላል? ያልወለድሽ መካን ሆይ ዘምሪ ይላል። ክርስቶስን በመስቀሉ ሊሰቀል ሳለ የተወለዱት ልጆች ጋዳፉ ሲወስዱት ምን አላቸው? እናቶችን እየተከተሉ እናቶች ሲያለቅሱለት ያላጠቡ ጡቶች ያላቀፉ እጆች ያላዘሉ ጀርባዎች ብፁዓን ናቸው አለ። ስለዚህ መውለድም መረገም የሆነበት ጊዜ አለ። መውለድም አለመውለድም በእግዚአብሔር የጥበብ እጅ ተያዘ። ስለዚህ ካገኘነው ከመጀመሪያ ቃል ኪዳን ካደረግነው ሰው ጋር መቀጠል ከቻል እውነተኛ ኦርቶዶክሳዊ ሰው ነን። እውነተኛ የቤተ ክርስቲያን ልጆች ነን። እውነተኛ ክርስቶስን አምነናል ማለት እውነተኛ ክርስቲያን ማለት ይህን። ይህንን ፈተና አልፈን ካልተሻገርን እኛ የቤተ ክርስቲያን አካል ወይም የክርስቶስ አካል ልንባል አንችልም። ህይወታችን አስተካክለን ከሄድ ለቤተ ክርስቲያንም ውበት ሆነን ለሃይማኖታችንም ውበት ሆነን ሰማይም ገነት መንግሥተ ሰማያትን እንወርሳለን። በምርም በተረጋጋ ህይወት እንኖራለን ማለት ነው። ወደ መጨረሻው መርሃ ግብሬ ሲሄድ ኢየሩሳሌም የተባለች ኢትዮጵያ ናት። ኢትዮጵያ በመጽሐፍ ቅዱስ ብዙ ጊዜ ተነግራለች። ኢትዮጵያ ሆይ ሙሽራው በሙሽራይቱ ደስ እንደሚሰኝ አምላክሽ ባንቺ ይደሰታል። እስኪ ኢትዮጵያ ሆይ በሉስ ሙሽራ በሙሽራይቱ ደስ እንደሚለው አምላክሽ ባንቺ ደስ ይለዋል። ይህንን ጊዜ እንዲያመጣልን የእግዚአብሔር አምላክ ፈርዖን መልካም ፈቃዱ ይሆንልን። አዎ ኢትዮጵያ የኛ ሀገር አይደለችም። መጽሐፍ ቅዱስ እንደሚነግረን ነጮችም ሰይጣን አምላኪዎች ያደጉ ሀገራት 8 ቡድኖች ሀገራት የሚባሉ አሁን 20 ቡድን ሀገራት የገቡት የሰይጣን አምልኮ የተቀበሉ ሰዎች መጽሐፋቸውን ስታነቡ ገነት ናት ብሎ የሚያስቧት ኢትዮጵያን ነው። ማን ነው አልኳችሁ? ኢትዮጵያን ለመውረስ ተመልከቱ። አዳምና ሔዋን የተባረሩት ከገነት ሳይሆን ከኢትዮጵያ ነው ብሎ ነው የሚያስቡ። ምክንያቱም ጥንታዊ መጽሐፍ ቅዱስ በተለየ ሰረቁ ወሰዱት መረጃ አላቸው። ኢትዮጵያ የእግዚአብሔር ሀገር ናት። የማን ሀገር ናት? የእግዚአብሔር ሀገር መሆኗን ከኛ በላይ ያውቃል። ስለዚህ ኢትዮጵያ ገባን ማለት ገነት ገባን ብሎ ነው የሚያስቡት። ኢትዮጵያን ለመያዝ ደግሞ በጦርነት አንችላትም ብሎ ነው የሚያስቡት። በሌላ በጣሊያን በተደጋጋሚ ሞክረዋል። በውጭ ኢትዮጵያን የሚያሰጋት የውጭ ጠላት አይደለም። ኢትዮጵያን የሚያሰጋት ኢትዮጵያውያን ናቸው። ኢትዮጵያን ከኢትዮጵያውያን ይጠብቅልን። አሁን እኮ እኛ ነን ልናጠፋት ብለን መከራችን ምን ነው? አጠፋ ብላ እነሱ መጽሐፋቸውን መፈክራቸውን ስታዩት ኢትዮጵያን ምን ወርሰው? ኢትዮጵያ ከገባ ደግሞ አዳምና ሔዋን የበሉት ያ ሰይጣን ይህንን ቅጠል ብትበሉ አምላክ ትሆናላችሁ ያላቸው ያንን በለስ ብንበላ አምላክን ሆናለን ብለው ነው የሚያስቡት። ይሄ የነሱ አስተሳሰብ ከነሱ መጽሐፍ ላይ ያነበቡት ነው። ነገራችሁ የሃይማኖት አስተማሪዎች ስለሆን እያንዳንዱ ወደ 30 ሺህ የፕሮቴስታንቱ ዓለም ከ30 2000 ሃይማኖት በልቷል። ምንም ዶግማ ስለሌላቸው ቀኖና ስለሌላቸው ምሁራን ስለሌላቸው መሰረቱን አጽንቶ የሚሰይ ስለሌላቸው በሌላ በኩል ደግሞ ክርስቶስ ስላልመሰረተው ሉተር ጀርመናዊ መንኩሶ ቆብ አሳብዶ ጥሎ ቆቡን ጥሎ ወደ ዓለም የተቀላቀለ ሰው የመሰረተው ለመሳደብ አይደል? ታሪኩ ዜና ህይወቱ የሚናገረው የኛ አምላክ ግን በደሞችን ቤተክርስቲያን መሰረተ። እንደኛ ክፋት እንደኛ በደል እንደኛ ኃጢአት ሳይሆን ክርስቶስ በደሙ ስለመሰረታ ለዘላለም ጸንታ የምትኖረው ለዚህ ነው። ኢትዮጵያን እግዚአብሔር የሚደሰትባት ሀገር ናት። እችን ሀገር እንዴት አርገን ይዛለን ብለው ሲያወጡ ኃጢአት እናሰራቸው
በደን እናሰራቸው ኢትዮጵያውያንን ኢትዮጵያውያንን እንዴት አርገን በደን እናሰራቸው ብለው ንድፍ ነድፈው እየተንቀሳቀሱ አሁን የኛ ህዝብ ይገርማ ወይ መጻፍ ቅዱስ ያነጥ ወይ እንደው ሌላ ያለምን መጻፍ ያነጥ አንዳንዱ ማትሪክ ከዳውና ወይ ፖለቲክ እንደምን ያልሆነ ትውልድ ባለባብስ በሰጉር እንደው ሱሩን ዘግዝቆ በመሄድ እንደው አንዳንዱ ያሳዝናል እንደው ጣሊያን አሁን እንደድሮ ብትመጣ ይሄ ትውልድ እንዴት ሆኖ ተዋግቶ የሚያሸንፍ እሱ ሲዋጋ እኮ ሱሪው እንዳይወልቅ ሌላ ሁለት ወጣት በዚህና በዚህ ሱሪው የሚይዝለት ያስፈልጋል። አያሳዝንም? ይገርማል። በጣም እኮ የሚያሳዝን ያን ወጣት ግን ሰልጥማን ብላችሁ ስታስቡት ከዓለም መጻፍ እንኳን ያነበበው ይል ከሃይማኖት መጻፍ ያነበበው ይል ፖለቲካ ማይችል ትንሹን ነገር እንኳን አይችል ማን ምን እንደሚነዳው ለማን እንደሚነዳ ለማን እንደሚሞት እንኳን አያውቅም። ለዚህ እኮ ነው በማያውቁ ገብቶ ትውልዱ የሚያልቅ። እኔ የነገሰ ቢነግስ ምን አገባኝ? የኔ ንጉስ እግዚአብሔር። ንጉሳችን ማን ነው? አይዟችሁ አትፍሩ። ማን ነው ንጉሳችን? እግዚአብሔር። አጎቴ ነገሰ፣ ያኛው ነገሰ፣ እኔ ምን አገባኝ? ይሄ ዓለም አላፊ ነው፣ ስልጣኑ ወዳጅ ነው። ብዙ ነገስታት ወደ መቃብር ተጠቅለው ወርደዋል። እና አፄ ኃይለ ሥላሴ 40 ዘመን ገዝተው ከመሬት በላይ ሆኑ እንዴ? ትቢያ ሆኖ እንደው መቃብራቸው ሳይገኝ ያለፉት ነገስታት ስታስቧቸው እንዴ ወደ ገላ ዓለም ሄደው ንግር እየነገሩ ይመስላችኋል? እስክንድር የተባለው ታላቅ ፈላስፋ ምን አለ ሲሞት? ዓለምን ያስገበረ ጀግና ነው በጦር ከኢትዮጵያ ውጭ ማለት። እና መጨረሻ ላይ ዓለም ከንቱ መሆኑን ተረዳ፣ ጨነቀ። ሞት መጥቶ ሲይዘው ሲናዘዝ ኖዛዜ እባካችሁ እስከዛሬ ደከሙት ድካም ሁሉ ከንቱ ነው። ዜና እስክንድርን አነባችሁ ከሆነ እጄን ከመቃብር ውጭ አድርጋችሁ ቅበሩኝ። ምንን ከመቃብር ውጭ? የእጁን መዳፍ እንዲያርጉ እጄን ይሄን ሁለቱን እጄን ከውጭ አድርጉልኝ። ለምን አሉት? ንጉስ እስክንድር ፈላስፋው እስክንድር ለምን አሉት? አረ ያለም ወኝ ነው እንዴው አልማዝ ወርዳይ መንድ ጀሄሩ እንዳይመስለው ምንም አንጠልጥጀ እንዳልረዱ ሁሉዱ እንዲረዳ አደራችሁ እጄን እንዳትቀብሩት ባዶ እጄን መሄድ እንዲረዳ አያችሁ። ምን ሄደውኩ ባዶ እጃችን አሁን ይህንን ያህል ማስተዋል የትውልድ ያቃተው ሰልጥኛለሁ ቢለው እኮ ሰልጥኛለሁ ብሎ ድንጋይ ተሸክሞ ይጓዝ። ያሳዝናል። ባሪያ ሆነ ማለት ክርስቶስ ነፃ ወጥቶት ባሪያ የሆነ ትውልድ፣ ገረድ የሆነ ትውልድ። አሁን ኢትዮጵያን እግዚአብሔር የሚደሰትባት ኢትዮጵያ እጆቿን ወደ ማን ትዘረጋለች? ወደ እግዚአብሔር እጇን ትዘረጋለች። መዝሙር 68 ቁጥር 31 ላይ አለ ኢትዮጵያ ታበጽደው ይሃብ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እግዚአብሔር ደግሞ ደስ የሚሰኝ እጇን ወደ እሱ በምትዘረጋ በቅድስት ሀገራችን በኢትዮጵያ ነው። ክብር ለእግዚአብሔር ይሆነልን። በእውነት ኢትዮጵያ ይወዳታል፣ ደስ ይሰኝባታል። እንዲሁ ኢትዮጵያን እግዚአብሔር ባይወዳት የእኛ ድንቁርናማ እኮ አጫርሶን ነበር። የእኛ ድንቁርና ማለቂያ ሚል ወገኑን ለመግደል የቃየልን አስተምሮ ተሸክሞ የሚጓዝ ትውልድ ነው ያለበት። አንዱ ካንዱ ያኛው ዜጋ ይጥፋ ይሄኛው ዜጋ ይኑር ምንላ ቤተክርስቲያን ጦርነት አትስብክ። ቤተክርስቲያን እንኳን ኢትዮጵያውያንን ዓለምን በሙሉ ገና መጠለያ የምትሆነው የሰላምና የፍቅር እናታችን ናት። ስለዚህ ወደ እግዚአብሔር እጆቿን በመዘረጋ በኢትዮጵያ እግዚአብሔር ደስ ይሰኛል። ነብዩ ኤርሚያስ ምን አለ? ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለቅ አይችልም አለ። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ እውነት ነው። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይለቅ። አሁን እኛ ለትዝብት ካልሆነ በቀር በፍጹም ኢትዮጵያን አጠፋም፣ ቤተክርስቲያንም አጠፋም። ኢትዮጵያን የሚያስመሰግን ትውልድ የሚመጣ የማይረባ ትውልድ ሊጠረግ ይችላል። እግዚአብሔርን ያሳዘነ ኢትዮጵያን የማይወክል ትውልድ በዘረኝነትም በተለያየ ኃጢአት በገንዘብም በምንም በምንም ብሎ ተለላች መልክተኛ ሙሉ በየትኛው ማቅጣጫ ኃጢአተኛ ይጠፋል። ኢትዮጵያ ግን ትቀጥላለች፣ ቤተክርስቲያን ትቀጥላለች። ምክንያቱም የኢትዮጵያዊን መልኩን ሊቀጅር አይችልም ማለት ይህን መልካችንን እንዳይመስላቸው። ምን መልክ አለን? አለን እንደ ምን? ኧረ እንደ ኢትዮጵያውያንና መልካሞች ነው በእውነት መልከኞች። እውነቴ ነው። ጥቁሮች ማለት የጥቁር ምድር ማለት ነው ብሎ የጻፉ ነጮች ናቸው እንጂ ቀያይ ረጃጅሞች፣ እንግዲህ አንተ የት ነው የረዘመው እንዳትሉኝ ረዛጅሞች ቀያዮች የሚኖሩባት መልከኞች የሚኖሩባት ተብሎ ተጽፏል። እና ይቺ ሀገር ባህሉን መልክ ማለት ስርዓት ነው። መልክ ማለት ባህል ነው። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይለቅ ማለት ኢትዮጵያውያን ኢትዮጵያዊነታቸውን አይለቁም።
ከመካከላቸው በዲቃላ ሲወለድ ግን አስቸጋሪ ያ እንዳመጣጡ በኃጢያቱም የተሳተፈ መጥፋቱ አይቀርም እንዳንጠፋ ከማን ጋር እንሆን ከእግዚአብሔር ጋር መሆንም ያጓታል ሁላችሁም ወንድሞቼ ናችሁ ሁላችሁም እህቶቼ ናችሁ ለኔ ሁላችሁም አባቶቼ ናችሁ እናቶች እናቶቼ ናችሁ ቤተክርስቲያን ትወዳችኋለች ክርስቶስ ይወዳችኋል ክርስቶስ ዘር ብሔር አይመርጥም ኢትዮጵያ ዓለም አሜሪካ አውሮፓ ሁሉን ይወዳል ግን በተለይ ኢትዮጵያንና ድንግል ማርያምን በተለይ ይወዳቸዋል ክብር ለእግዚአብሔር ይሁን መጨረሻ ላይ ለምን መሰላችሁ እንዲህ አፊን ሞልቼ የተናገሩት ኢትዮጵያ አንደኛ የማን ሀገር ናት አረ በማርያም ተናገሩ የማን ሀገር ናት የእግዚአብሔር ሀገር ሁለተኛስ የድንግል ማርያም ተናገሩ ከፍ አድርጋችሁ ህፃናት ብቻ አላችሁም ኢትዮጵያ የማን ሀገር ናት በሁለተኛ የማርያም ያስራት የበኩራት ሀገር ሶስተኛስ ዝሬ ተሸዋው እኔ እኮ ቃል ኪዳኑ ነው የምነግራችሁ አንደኛ ኢትዮጵያ የማን ሀገር ናት ሁለተኛ ሶስተኛ አንድ ሰው ለታ ወይጉ የክርስቲያን አይ ይሄ እኮ በጣም በጥንታውያን ኢትዮጵያውያን ዘን ቃል ኪዳን ሁሉ እንደ ጸሎት የሚደገም ነው የምነግራችሁ ለካ በቃ የለንም ማለት ኢትዮጵያ አንደኛ የእግዚአብሔር ሀገር ሁለተኛ የድንግል ማርያም ሀገር ሶስተኛ የቅዱስ ጊዮርጊስ ሀገር የማን ሀገር እስኪ ተናገሩ የማን ሀገር አራተኛስ አይደለም አራተኛ ደግሞ የአቡነ ገብረ መንፈስ ቅዱስ ሀገር በእርግጥ የቅዱሳን ሁሉ ሀገር ነው በተለይ ቃል ኪዳን የተሰጣቸው ያደዋ ጦር ጊዜ የነጮች በጻፉት መጻፍ ላይ ስታነቡ አንድ ቀይ ፈረንጅ የሚመስል ከኛ ወገን የሆነ እሱ ነው እየወጋ የጨረሰን ብሎ የመሰከሩለት እኮ የጊዮርጊስን ታቦት ይዘው እየተዋጉ ቅዱስ ጊዮርጊስ እኮ ነው አሁን ኢትዮጵያን ለማጥፋት ቢመጣ ቅዱስ ጊዮርጊስ ባንድ ቀን በያዘው ዘገር ንጻ ያወጣታል ኢትዮጵያን ክብር ለቅዱስ ጊዮርጊስ ይሁን የጊዮርጊስ አጽሜታ ግሬ ያለ እግዚአብሔር ማነው? ይገርማሉ ከያሳዝን እስራኤል አሁን የቅዱስ ጊዮርጊስ ማህደራስ ያለው አጽመ ሰማያታ ሲከፈል ወደ ኢትዮጵያ መጣ ይሄን ማነው? የተጻፈው እኮ ከኢትዮጵያ ታሪክ ላይ ከዚያ ታሪክ ላይ ተጽፎ ያለው ግን ምንድነው ምን የጊዮርጊስ አጽም ሲካፈል ለኢትዮጵያ ደረሰ ኢትዮጵያ በአጼ ይስሐቅ ዘራይሳቅ ይስሐቅ በሚባል ንጉስ ጊዜ ቤተ መንግስቱን ነፋስ ያጉከው ከረከሰ ከተማ እንደተቀመጣለው ማለት ታቦቱ አብሮ መጣል ታዲያ ከተማው የአዲስ አበባ ይናጉጥ ጀመረ አረህን ታቦቱ የት ልወሰደው የጊዮርጊስና አጽማኔው ሰደደ ገዳማቱን ጠሩ ይላል ገዳማቱ ተሰብስበው ሁሉ መጣ ሲጠጣሉ አጽሙ ሊነሳ ታቦቱ ሊነሳ አልቻለ ድማ የሚባል ገዳማን በዚህ በደጀና አካባቢ ድማ ጊዮርጊስን አታውቁትም ፍቅር እስከ መቃብርን ያነበባችሁስ አራ ነበባችሁ ትምሱን እስኪ ፍቅር እስከ መቃብር ያነበባችሁ አረ በስማን ፍቅርም የለማለት አመከተው እና ድማህ ማለት ደምሃ ጠለቀ አይምሮ ሆነ ማህደራስ ማለት የጊዮርጊስ ማህደራስ ይያገቱ በላይ ያለው አጽሙ ያለው ኢትዮጵያ ላይ ድማ ቅዱስ ጊዮርጊስ ማለት የጊዮርጊስ አጥንት ያረፈበት ማለት ታዲያ እቺን ሀገርም ይጠብቃት ለዚያ ነው ጸልዮ ነው የመጣው ወደ ኢትዮጵያ መጨረሻ ላይ አጽሜን አፍልሰ ከናት ከድንግል ማርያም ጋር አስቀምጣለሁ መጀመሪያ ቀዳሚት ማርያም በኋላ ጊዮርጊስ ሲሆኑ በዚያ መስጊድ አቡነ ገብረ መንፈስ ቅዱስ እንዲሁ አሁን አቡነ ገብረ መንፈስ ቅዱስን በዜና ላይ በአስተምህሮ ላይ ብዙ ጊዜ የተለመደው ግብጻዊ እንደሆኑ ግን ጥንታዊቷ የኢትዮጵያ ታሪክ ትንሳኤ በሚለው መጽሐፍ ላይ ይመረራ ሳባን በላይ በጻፈው መጽሐፍ ላይ ግን ገብረ መንፈስ ቅዱስ ኢትዮጵያዊ እንጂ ግብጻዊ አይደለም ታሪካችን ሁሉ ቀምተው ወስደው እንደምመልሰው መጣው አንተም የዚህ ሀገር አይደለም እኛ ለነገሩ አይፈልጉንም እንደሞት ታሪካችን ሁሉና አንደኛ የእግዚአብሔር ሀገር ሁለተኛ የእመቤታችን የቃል ኪዳን ሀገር ሶስተኛ የቅዱስ ጊዮርጊስ ሀገር አራተኛ የአቡነ ገብረ መንፈስ ቅዱስ ሀገር መሬቷን ያስባረኳል የተነሱባት ሁሉ ይጠፋሉ እንጂ ኢትዮጵያ ለዘላለም ጸንታ ትኖራለች እግዚአብሔርን በሷ አያፍርም ይላል ክብር ለአምላካችን ይሁንልን ያስተማረን የገሰጸን ያባቶቻችን አምላክ እግዚአብሔር ስሙ ለዘላለም ይክበር ይመስገን አሜን
ኢየሩሳሌም ሆይ ሙሽራ በሙሽራይቱ ደስ እንደሚሰኝ እግዚአብሔር አምላክሽም ባንቺ ደስ ይሰኛል። አንደኛው የትምርታችን አላማ ሁለተኛው ኢየሩሳሌም መመቤታችን ሙሽራ በሙሽራይቱ ደስ እንደሚሰኝ አምላክሽ ባንቺ ደስታን ነው። ሶስተኛ ቤተክርስቲያን ኢየሩሳሌም ሙሽራ በሙሽራይቱ ደስ እንደሚሰኝ አምላክሽ ባንቺ ደስታን ነው። አራተኛ ኢትዮጵያ ኢየሩሳሌም ሙሽራ በሙሽራይቱ ደስ እንደሚሰኝ አብላክሽ ባንቺ ደስ ይሰኛል የሚሉ አረፍተ ነገሮችን አይተናል። ደናደሩ